በጣም ሰላም የተከበራችሁና እየተወዳችሁ ካሁን ወተርሽ ሰዎች እኔ በጣም ዳያ ተመልካቾቼ ዛሬም እንግዲህ በድጋሚ በክፉለት ተገናኝተናል በባለፈት በመጀመሪያው ክፍል ስለ ኢንላይን ኢንጀክሽን ፓምፕ እያየን ነበር እንግዲህ በዛ ቪዲዮ ላይ ኢላይ ኢንጀክሽን ፓምፕ ና ዲስትሪቢተር ኢንጀክሽን ፓምፕ የምን ልዩነት እንዳላቸው እንዲሁም ደግሞ ኢንላይን ኢንጀክሽን ፓምፕ በውስጡ ምን ምን ክፍሎች እንዳሉት እነዚህ ክፍሎች ምን ምን ጥቅም እንደሚሰጡን አይተናል ስለዚህ ዛሬ ደግሞ አጠቃላይ እንዴት እንደሚሰራ ስለ ወርኪን ፕሪንሲፕሉ የምና ይሆናል ማለት ነው ስለዚህ እዛ ላይ በክፍላ እንዲያየናቸውን ኮምፖነንቶች እዚህ ደግሞ እንዴት እንደሚሰሩ አብረን እናያለ ማለት ነው እች ተመካቸ እዚህ ጋር የምትመለከቱት ኢላይን ኢንጀክሽን ፓምፕ ነው እንግዲህ ኢላይን ኢንጀክሽን ፓምፕ ሞዴሉ ነው ሴክሽን ተደርጎ ለእናንተ ውስጡን ለማሳየት እንዲመች ተደርጎ የተዘጋጀ ነው ማለት ነው አራቱም ስትሬት እና ላይናቸውን ጠብቀው የተቀመጡ ስለሆኑ ኢንጀክሽን ፓምፕም ኢንላይን ይባላል ማለት ነው እንግዲህ ኢንላይን ኢንጀክሽን ፓምፕ ብዙ ጊዜ ስድስት ስምንት ለሆኑ እና ከዛም በላይ ለሆኑ ሞተሮች ተመራጭ ነው ማለት ነው ብዙ ኢንጀክተር ኖዝሎችን አስቀምጠን ብዙ ኢንጀክተር ኖዝሎች ፓምፕ ማድረግ እንችላለን ማለት ነው እንግዲህ ምን ምን ክፍሎች አሉ ስንል እዚ ጋ የምትመለከቱት ገቨርነር ነው ይሄኛው ልክ ዲስትሪቡተር ላይ እንዳየ ነው ዲስትሪብት ኢንጀክሽን ፓምፕ ላይ ተመሳሳይ ተግባር ነው የሚሰሩት አይስፒድ ስፒድ በሚሆኑበት ሰዓት ስፒዱን ኮንትሮል ለማድረግ ያገለግለናል ማለት ነው እዚህ ጋር የምትመለከቱት ካምሻፍት ነው ይሄ ካምሻፍት እንግዲህ እንደየ ሲሊንደሩ ይለያያል ባለ ስድስት ከሆነ ስድስት ሎብ ይኖሩታል ማለት ነው ባለ ስምንት ከሆነ ስምንት ባለ አራት ከሆነ እንደምትመለከቱት አራት ሎብ አለው ማለት ነው እዚጋ የምትመለከቱት አንድ ሁለት ሶስት እና እዚጋ ያለው ለዚህኛው አራት ሎብ አለው ማለት ነው እንግዲህ ይሄ ካምሻፍት ከዚህ በተጨማሪ አራቱ ሎቦች ምንድነው የሚያደረጉት እነዚህን ፊውሉን ፓምፕ ለማድረግ ለአራቱ ኢንጀክተር ኖዝሎች ያገለግላል ከዛ በተጨማሪ ዚጋ የምትመለከቷት ኢሴንትሪክ ሼፕ ያላት አንድ ሎብ አለች ይቺ ሴንትሪክ ሼፕ እዚህ ጋር ለሚቀመጠው ለፊድ ፓምፕ ወይ ደግሞ ሰፕላይ ፓምፕ የምንለው በሃንድ ፕረስ ፕረስ የሚደረገው አለ እሱ በዚህኛው ሲነዳ ምንድነው የሚያደረገው ማለት ነው ልክ አንዱ መስመር ከነዳጅ ጋር የተገናኘ ነው ከፊል ታንክ ጋር ከዛ በኋላ ልክ ይሄ እዚህ ዝቅተኛ ቦታ ላይ በሚደርስበት ሰዓት ዝቅተኛ ቦታ ላይ በሚሆንበት ሰዓት ሳክ ያረጋል ከዛ በኋላ ልክ እዚህ ላይ ሲደርስ ፓምፕ ያረጋል እንደገና ሳክ ያረጋል ዝቅተኛ ቦታ ላይ እዚህ ጋር አበጠው ፓርት ላይ ሲደርስ ፓምፕ ያረጋል ስለዚህ ሳክ ፓምፕ ሳክ ፓምፕ ነዳጅ ወደ ኢንጀክሽን ፓምፓችን እንዲያቀርብልን ያደርጋል ማለት ነው እንግዲህ ልክ በፊል ፓምፕ የቀረበው ነዳጅ እዚሁ ጋር ምን ይሆናል ሙሉ በሙሉ ነዳጅ ፉሊ ይቀመጣል ማለት ነው ስለዚህ የአረንጓዴው ፓርት ፊውል እንዳለው አስዩም እንድታረጉ ነው ማለት ነው ከዛ በኋላ እንግዲህ የካምሻፍቱን እንቅስቃሴ ወይ ደግሞ የሎቡን እንቅስቃሴ ወደ ላይ የሚያስወጥ እንዲያወጣልን የሚያገለግለን እዚጋ ምናሉት ታፔቶች አሉ አራት ታፔቶች ከዛ ይሄ ሪተርን ስፕሪንግ ነው ታፔቶቹ ወደ ላይ ከመቱት በኋላ ለምሳሌ ይሄኛውን ቤት ተመልከቱት ስፕሪንጉ ተጨመቀ ልክ ይሄኛው ሲለቀው ስፕሪንጉ ወደ ነበረበት ይመልሰዋል ማለት ስለዚህ ይሄ ሪተርን ስፕሪንግ እንለዋለን ከዛ ተጨማሪ እዚጋ የምትመለከቱት ይቺ እነዚህ ኮንትሮል ራክ እና ጊር ነው የሚባሉት ራክ ጊር ነው የሚባሉት ራኩ የትኛው ነው ይሄ ከኋላ ያለው እንደምትመለከቱት በስዕሉ ላይ እቺ ከኋላ ጊር አላት ልክ እንደ ስትሪንግ ማለት ነው ራክ ፒኒን ሆነው ያገለግላሉ ያ ማለት ምንድነው ነው እዚ ጋ በግራችን ስፒድ ስንጨምር የሚረጨውን ነዳጅ ምን ያደረጉናል ይወስኑልናል ማለት ነው ሌላው እንግዲህ ዚጋ ስንወጣ ይሄ ከውጭ የምትመለከቱት ሙሉ ድፍን ነው እዚ ጋ ሴክሽን ተደርጎ ለዚህኛው ለእናንተ ለማሳየት የተከፍተው ማለት ነው እነዚህ እነዚህ ከውጭ ያሉት ባሬል ወይ ደግሞ ስሪንደር እንላቸዋለን እዚ ጋ ከውስጥ ያለችው ከፍ ዝቅ የምትለው እቺ ማለት ነው ልክ ዲስትሪቢተር ላይ እንዳየና ምን ትባላለች ፕላንጀር ትባላለች ማለት እቺ ፕላንጀር ከውስጧ ወደታች ምን ምናላት ሆል አላት ለማሳየት ያክል እንደምትመለከቱት እቺ ወደታች ፕላንጀር ምናላት ቀዳዳ አላት ማለት ነው እንግዲህ እዚጋ ጋር እንደምትመለከቱት እቺ ቀዳዳ ምንድነው ለሪተርን ነው ወይ ደግሞ ፊውሉን ኮንትሮል ለማድረግ ነው የምታገለግለ ማለት ከባለፈ ዲስትሪቢተር ላይ ካስታውሳችሁ ልክ በተመሳሳይ መልኩ እንደዚህ አይነት ቀዳዳ ፕላንጀሩ ላይ እያየን ነበር እንግዲህ ተመርካቾቼ እንዲ ነው ነዳጅ አጠቃላይ የሚረጨው ስንል ቅድም ኳ በፊድባንክ አማካኝነት ቀጥታ ነዳጅ ወደዚህ ይመጣል ከዛ በኋላ ይሄ ሙሉ በሙሉ ምን ይሆናል ነዳጅ ይኖረዋል ማለት ነው ከዛ እዚህ ጋር ቀዳዶች ይታችኋል ብያስባለው በጎን በኩል እዚህ ያለችው ቀዳዳ በዚህኛውም ሳይድ አለ ሁለት ናቸው በዚህ አንድ በዚህ አንድ ማለት ሁለት ሁለት አለው ባሬሉ ማለት ነው አሁን እንግዲህ ለምሳሌ አንዷን ቤት ብቻ እኔ ብንል እዚህ ጋር እንደምትመለከቱት እቺኛዋን ቤት ብናይ ልክ ወደታች በሚወጥ እያያችኋት ነው ፕላንጀራ ወደታች በሚትወርድበት ሰዓት ምን ያረጋል ማለት ነው ነዳጅ ይገባል ማለት ነው እዚህ ባሬል ውስጥ ከዛ የገባው ነዳጅ ምን ይደረጋል ፓምፕ ይደረጋል ፓምፕ ይደረግና ይህንን እንደ ሊቨሪ ከፍቶ ወደ ወደ ኢንጀክተር ኖዝል ይሄዳል ማለት ነው ነገር ግን እዚህ ጋር የምትመለከቱት ፕላንጀሯ ሄሊካል ግሩብ አላት ይቺ ሄሊካል ግሩብ ምንድን ነው እዚህ የገባው ነዳጅ ሙሉ በሙሉ እንዳይረጭ እንደምንፈልገው ስፒድ ማፍሰሻ ነች ማለት ነው ምንድነው ልክ እናንተ ፔዳላችሁን ወደዚህ ስትጫኑ ወይም ደግሞ ፔዳል እንደዚህ በምታረጉ ሰዓት ምን እያደረጋችኋል ነው እቺ ሄሊካል ግርቧ ከዚህ ቀዳዳ ጋር አላይን እንዳታረግ እያደረግና ነው እንደዚህ ያደረግ ማለት ይሄ ሙሉ በሙሉ ድፍ ነው የሚሆነው የገባው ነዳጅ ቀጥታ ይረጫል ማለት ነው ነገር ግን በጣም ስፒድ እየቀነሳችሁ ስትሄዱ ደግሞ ምን ታደረጋለች እሷ ወደ ግሩቧ አላይን ታረጋለች ያ የገባው ነዳጅ ግማሹ ይረጫል ግማሹ ደግሞ ተመልሶ በዚህ ቀዳዳ ጋር ወደ ቻምበር ውስጥ ይገባል ማለት ነው ስለዚህ እንደዚህ እንደዚህ እያደረጉ ይቀጥላሉ አሁን እንግዲህ ልክ እግራችሁ እናንተ ወደዚህ በምትጫምጡ ሰዓት ትጨምራላችሁ ወደዚህ በምታደረጉ ትቀንሳላችሁ ስለዚህ በኮንትሮል ራክና እና በፒኒኑ ምን ነዳጅ ሙሉ በሙሉ እንዲረጭ ከፈለጋችሁ ቀዳዳው አላይን አያረግም ስለዚህ ቤትም አያፈስም የገባው ነዳጅ ሙሉ በሙሉ ኢንጀክት ይደረጋል ነገር ግን በዚህ እናንተ ምን ያደርጋል አንላይን ያደርግና እቺ ነዳጅ በዚህ ጋር አድርጋ ወደነበረበት ግማሹ ይመለሳል ማለት እሺ የበለጠ ግልጽ እንዲሆንላችሁ በዚህ አኒሜሽን ላሳያችሁ ይህ እንግዲህ አርንጓዴው ነዳጁ ወደ ባሬል ውስጥ የሚገባው ነው ከዛ ከገባ ውስጥ ሄሊካል ግሩቡ ከሰማዩ ጋር ከተገናኘች የሆነ ያክሉ በሰማዩ በኩል ይሄዳል የሆነ ያክሉ ደግሞ ቀዩ ወደ ኢንጀክተር ፓምፕ ይደረጋል ማለት ትንሽ ፓምፕ እንዳደረጋችሁ ተመልሶ ሪተርን ያረጋል ፔዳሉን እየጨመራችሁ ስትሄዱ ምን ያረጋል ሄሊካል ጉርዋ እየተደበቀች ስለምትሄድ ከሪተር ላይኑ ጋር ማች የማድረግ እንትኗ ይቀንሳል ስለዚህ ምን ያረጋል ማለት ነው ሙሉ በሙሉ የገባው ኢንጀክት እንዲደረግ ይገደዳል ልክ አሁን ያለበት ፖዚሽን እንደምትመለከቱት አረንጓዴው ይገባል በቀዩ ይወጣል በሰማያዊ በኩል ምንም አይወጣም ስለዚህ አሁን በዚህን ጊዜ ስፒዳችን በጣም ትልቅ ነው ማለት ነው ነገር ግን ከታች እንደምትመለከቱት አሁን ሙሉ በሙሉ ወደዛ ነው የሚደረገው ስፒድ ስቀንሱ ወይ ደግሞ ፔዳላችሁን እንደዚህ ስታነሱ ደግሞ እንደምትመለከቱት የሆነ ያክሉ ትንሽ እንደተረጨ በሰማያዊ በኩል ነው የሚወጣው ትንሽ ወደ ቀዩ እንደተረጨ በሰማያዊ በኩል ስለዚህ ወደ ኢንጀክተር የሚረጨው አማውንት የሚወሰነው በማን ነው ማለት ነው በፔዳላችን ደግሞ በኮንትሮል ራኩ ይሆናል ማለት ነው ስለዚህ ይሄኛው ትንሽ ይገልጻል ብዬ ስላሰብ ኩን ያመጣ እንግዲህ ተመልካቾቼ እዚህ አንድ እንድትይዙ ፈልገው ነገር ገቨርነርን በተመሳሳይ ይሄንኑ ስራ ነው የሚሰራለን ልክ እናንተ እንደዚህ አድርጋችሁ እንደዚህ ያደርጋችሁበት ሙሉ በሙሉ አብዛኛው ነዳጅ እንዲረጭ እያደርጋችሁ ያደርጋችሁ ስትሄዱ የሞተሩ ስፒድ ይጨምራል ስለዚህ ይሄ የሚሽከረከርበት ታይም እና ፍጥነቱ ቶሮ ቶሮ ስለሚመጣ ይሄ ገቨርነር ምን ያደረጋል ማለት ነው ሙሉ በሙሉ ይሄ መከፈት ይጀምራል ወይ ደግሞ በጣም ፎርስ አለው ላሳያችሁ ሲከፈት ይህን ኮንትሮል ራኩን እንዴት ስፒዱ እንደሚቀንሰው ማለት ነው እነዚህን ያንቀሳቀሳችዋል ብዙ ነዳጅ እንዲፈስ እንዳይረጭ ያደረጋል ማለት ነው እንደምትመለከቱት አያችታ በእግር ተቃራኒ ቅድም እግራችን እንዴት ነበር ያደረገው ወደዚህ ነበር እንደዚህ ነበር ያደረገው ልክ አሁን ይሄ ኦቨር ስፒድ ወይ ደግሞ በጣም ብዙ ነዳጅ እየተረጭ ነው በዚህ ሰዓት ለዚህ ምን ያደረጋል ይሄ እናንተ ልክ ይሄን ፕረስ ስታደረጉ ወይ ደግሞ ይሄ በሚከፈትበት ሰዓት ስፒዱን የበለጠ ይቀንሰዋል ማለት ነው ስለዚህ ገቨርነር ሀይ ስፒድ ሲሆን ኮንትሮል የሚያደረግልን ነው ሌላው ይሄ ከፔዳል ጋር ነው የሚገናኘው ቀጥታ ይሄ ማለት ናሽከረክር እግር ነው እንግዲህ ውስጡ ይህንን ነው የሚመስለው ከዛኛው የሚለየው ነገር አንደኛ ለእያንዳንዱ ኢንጀክተር ኖዝል ለእያንዳንዱ ባሬል የየራሱ ምን አለው ፕላንጀር አለው ያኛው ግን አንድ ፕላንጀር በመጠቀም እየተሽከረከረ ነበር እንጀክት የሚያደረገው ከዚህ በተጨማሪ እንግዲህ ቅድም ደነገር ኳችሁ ይሄ ካምሻፍት ይጠቀማል ሪተርን ለእያንዳንዱ ነው ያለው ታፔትም እንደዛው ስለዚህ ብዙ መኪና ወይ ደግሞ ብዙዎቹ መኪና ሲሊንደራቸው ከአራት በላይ የሆኑ መኪኖች እንደ ስድስት ስምንት አስራ ሁለት የሆኑ መኪኖች የሚጠቀሙት ኢንላይን ኢንጀክሽን ፓምፕ ነው ማለት ስለዚህ ይህ እንግዲህ ቶሎቶሎ እየተሽከረከረ በሚረጭበት ሰዓት እያንዳንዱ ቤት ውስጥ የሚረጨው ነዳጅ በጣም ኮንቲኒስ የሆነ ነው የሚመስለው ሲታይ ሲሚሌሽኑ ግን ታይሚንግ አላቸው እንደምታዩት ይሄ ካምሻፍት ከዛ ይሄ ከዛ እያለ በፋይሪንግ ኦርደር መሰረት ኢንጀክት ያደርጋል ማለት ነው እንግዲህ ካቸ አጠቃላይ ኢንላ ኢንጀክሽን ፓምፕ ውስጥ ያለው ነገር ይሄ ነው ብዙ ነገሩ ከዛኛው ሲስተም ጋር ተቀራራቢ ነገር ልዩነቱ ይሄኛው ለኮንትሮል የሚጠቀመው ራቅ ኤንድ ፒኔን የሆነ ኮንትሮል ሲስተም የሚጠቀመው ያኛው ደግሞ ካስታወሳችው ኮንትሮል ኮላር ነበር የሚጠቀመው ሌላው አብዛኛው ነገር ሁለቱን ጋር ገበርነር አለ ታይሚንግም ጋር ሁለቱን ጋር ያላቸዋሉ እንግዲህ ይህንን ነበር የሚመስለው አጠቃላይ የሆነ ያክል ነገር እንዲኖራቸው ለማድረግ ነው አመሰግናለው ይመቻቸው